አንቺ ሴትዮ ግን ያምሻል እንዴ? እኔስ ፈጣሪ መስከን ጤነኛ ነኝ። አሃ አንቺ ነሽ በሽተኛ ያልሽ ነው? እሱን አንቺ አልሽ። ቆይ ከኔ ጋር ያለሽ ችግር ምንድነው? እኔ ምንም አይነት ችግር የለብኝም ካንቺ ጋር። ምናልባት ያስቸገረሻለሁ የራስ ችግር እንዳይሆን። ስደብኛ ስደብኝ፣ እሱ ነበር ይቀርሽ። መጀመሪያን እያየሁ የነበረውን ቻናል ጁስ ላመጣስ ገባኩ። ይቀየርሽው እኮ አንቺ ነሽ። ደግ አደረኩ። ጥሩ ነው። ደግ ማድረግ ለራስ ነው ሲባል አልሰማሽም? ወንድ ቆንጆ እስቲ አንቀይር። አጉል በሰው ቤት እልመያያዙ ቢበቃን አይመስሉትም? ወይዘሮ ቤቲ ትሰሚኛለሽ? ይሄ እኮ የእጮኛዬ ቤት ነው። እሺ ይልቅ ያለ ቦታሽ የተገኘሽው አንቺ ሳትሆኝ አትቀሪ። እኔም እኮ የእጮኛዬ ቤት ነው። ወይስ ጆሲ ውጪ ስላለ የእናትና የአባቱን ቤት ቤት አይደለም ልትዩ ነው? ከእጮኛ የወንድም ጋር የማጣላት እቅድ አለሽ? ይቅርታ፣ እኔ እንኳን ለፍቅር እንጂ ለጠብ እቅድ አለች። እንደውም ልሂድልሽ። ብቻሽን ቲቪውን መመልከት ትችያለሽ። እንዴት ነው የሚያደርጋት? በፈጣሪ ቆይ፣ ባልሰራልሽ እኔ ቤት አይደለም። ያችን ልጅ ታሳርፍልኝ እንደሆነ አሳርፍልኝ። በስራ ብዛት እረፍት አጣች እንዴ? ታዲያ ምን ችግር አለ? የእጮኛሽ ወንድም እጮኛ አይደለች እንዴ? አግዣታ። እየቀለድኩ አይደለም ቢኒ። አይ እኔም አልቀለድኩም። ግን ቆይ እናንተ ምን ሆናችሁ ነው? ምንድን ነው ችግራችሁ? ቆይ ያ ቤት እኔ እናንተ ከተጋባን በኋላ አብረን የምንኖርበት ቤት አይደለም? እሷ እዛ ምን ትሰራለች እንዴ? ምን እያልሽ ነው ውዴ? ይሄ እኮ የቤተሰብ ቤት እኮ ነው። ይህ ማለት ደግሞ ወንድሜም በዚህ ቤት ማዘዝ ይችላል ማለት ነው። እና አግብቷት እዛ ቤት ነው የሚኖረው እያልከኝ ነው? ትሰማኛለህ? አንድ ላይ እንደምትሞሸሩ ነው እንጂ አብራችሁ እንደምትኖሩ ማቅን ነገር የለም። እሺ እኔ ግን እናንተ በአንድ ላይ መኖር አይደለም በአንድ ላይ ተሞሽራችሁ አንድ ቀን መቆም ራሱ ምችሉ አይመስለኝም። ምን ላርግ? እናንተ ግድ ካልሆን አላችሁ እንጂ እኔ አለሜን በማይበት ቀን እሷን አጠገቤ ባለ ደስታዬ ነበር። ውይ ቆይ እስኪ እውነት እንዲ ምን አድርጋሽ ነው? እንዲ ምንድን ነው ያደረገች እስኪ ንገሪ። በቃ ገና እንዳየኋት አልወደድኳትም። የሆነች መሰሪ ነገር ነው የምትመስለኝ። ኧረ እባክሽ ቤቲ ቆይ ዴ ሰው እንዴት በማየት ብቻ ይጠላል? ሆን ብላ እኔን ለማናደድ የምታደርገው ነገር ሁሉ ያናደኛል። አንቺን ለማናደድ ምን አደረገች? ቆይ ለምን ጆሲ እስኪመጣ ሌላ ቤት አይከራይላት? የእናትና የአባቱ ቤት እያለ? ኧረ እኔ ቤቱን ለቅቄ እወጣለሁ። ኧረ ቤቲ ታይ ታይ ቲ ምን ነው ይሄን ያህል ሳሊቾ? እንዴት ዋልሽ? ቁጭ በይ። ሰላም ነው? ኡፍ እንዴት እንደደከመኝ ዛሬ ብታይ። ይህን አዳራሽ ፍለጋ ያልገባሁበት ቦታ የለም። እግሬ እስኪቀጥን የዞርኩት። እና ደህና አገኘህ? ያው እንግዲህ እጮኛሽ ይውደደው ባላቅም ያገኘው ግን ይመስለኛል። እንዴ ወንድምህም አይደል? ያንተ ምርጫማ የግድ መውደድ አለበት። ግን እኮ አንቺና ቤቲም መስማማት አለባችሁ፣ ማለቴ ስለ ሰርጉ ጉዳይ በሰርጉ ዙሪያ ማለት ነው። እኔ ሁሌም እሷ ባለችው እስማማለሁ። ስለዚህ የአንተ ቤቲ ናት ሰው የሚላትን ነገር አትሰማም እያልሽ ነው? አንተ እንኳን ተጨምረበት ለዚሁም ጠምዳ ይዛኛለች። እንደ እኮ ጥሎባት ነው እንጂ እኮ ሆዷ ባዶ እኮ ነው። ያላትን በሙሉ አውጥታ እየተናገረች ባዶ ላይሆን ነበር። አንቺ ቀልድሽ ጨምሯል። ስለዚህ ያለውን ሁሉ ቢናገሩ ሆድ ባዶ ይቀራል የሚለውን ተረት ቤቲ ጋር ይሰራም እያልሽ ነው? አሁንማ ውሃ ቀጠነ ሆኗል ጠቧ። የምር ግን በጣም በጣም እየተሰማኝ ነው። በቃ አንቺም ነገሮችን ቀለል አድርጊያቸው፣ እንመክራታለን ማለት በቃ አሁን ዘመድ እየሆንን አይደል ሳርዬ? ቀለል እናድርጋቸው ነገሮችን። እኔ ግልምጫውን እንጂ መቼ ዝምድናውን ጠላው ብለህ ነው? ስለምን ግልምጫ ነው የምታወሩ? ገላመጠችን እያለችህ ነው? ምንድነው ሰው በሌለበት እንደዚህ ማለት? አረ ቆይ መጀመሪያ እግርሽ ይግባ፣ ቀዝቀዝ በይ እንዴ። ምንድነው ገና ከመግባት ጸቡዝ መግባት? በአንተ ቤት እኮ እኔ ጸበኛ፣ እሷ ደግሞ ጸባያኛ ነች። አረ ይልቅ ቢኒ ለሰርጋችን የሚሆን ቆንጆ አዳራሽ አግኝቷል። አዎ እንደውም በቪዲዮ ነው ምንድነው በቪዲዮ ነው ቀርጬ ያዝኩት። አንቺማ እንደው አላወቅሽም እንጂ ወይ አባቷን ወይ ስጋ ዘመዷን ገለሽባታል። ስለኔ እያወራችሁ ነው አይደል? ማለት አረ አይደለም። የሚገርምሽ ምን ብትለኝ ጥሩ ነው
ባሁን ሰዓት ሰርግ ከመደገስ የሚበረስ ይኖትራቁስ እየበረሩ መግባት ይሻላል ብላ ስታስቀይ ነበር ሳርዬ። አንቺ እንዴት ያለሽ ቀልደኛ መስለሽ? ተው እንጂ እስከዛሬ እኔ ምነግር ቀልድ ለምን አላሳቀ ባክ? እንዴ ታዲያ እንዴ ሲሪየስ ሆነሽ እየቀለድሽ እንደገና ደግሞ ተቆጥተሽ እየቀለድሽ እንዴት ስቃል? ቢኒያም አታናድድ። ይሄ አሁን ራስ እኮ ሲሪየስ አርግሽሽ እንዴ ልሳቅ? እንዴ ልሳቅ? አሁን ተመጣለህ አትመጣ? ደክሞኛል። ጀርባይን እንድታሸኝ ይፈልጋል። ምን ነው ደከመኝ ደከመኝ አብዛሽ? ድንጋይ ስፈልጨው እንደምትዩ? አረ ደግሞ ስቀልድ ነው መጣው። እኮና ባኝታ ቤቴ እኮ ይደበቀለው። ይቺ ነገር የሆነ ሰውን ለማጓጓት ትመስላለች። አይዞሽ ሳርዬ፣ 3 ሳምንት ነው ሸቀር ይመጣል። ኦር ኦር የዛሬው ደግሞ የተለየ ነው። ወይዬ ከሰራ ጋር ነው ማንንም አልጠየቀ። ያው መጠየቅሽ አይቀርም ብዬ ነው። ቆይ ከዚህ ልጅ ጋር ያለክ ነገር ግን አልበዛም? እንዴ አልገባኝም። አልበዛም? እስቲ ምን ሆነ ይበዛው? አንተንም እንደወንድም እንዳታጃጅል ብዬ ነው። እቺ ቆይ ይሄ ነገር ማለት ምንድነው? ያየሽው ወይ የሰማሽው ነገር አለ? ግን ያው ሳያት ምናምን ብለሽ እንዳትነግሪኝ አደራ። አንተ እኔ ምንም ነገር ያለ ማረጋገጫ አላወራም። እሺ እሺ ከማረጋገጫው በፊት የተረጋገጠውን ነገር ንገሪኝ። ምናልባት ይሄን ነገር ስነግርህ ትደነግጥ ይሆናል። ሳራ ጆሲን የቀረበችው ለገንዘቡ ስትል። ማለት ለገንዘቡ ስትል? አልገባኝም። እንግዲህ ይሄንን ጉድ ለመስማት ድፍረቱ ካለ እነግርሃለሁ። የኔን ድፍረት ትተሽ ለምን የተፈጠረውን ነገር አንነግሪኝ? ሳራ በወንድም ላይ ያዘችው መስፍን የሚባል እጮኛ አላት። ምን? ቆይ ግን ምን እያልሽ እንደሆነ ታውቆሻል? አይገርም። መጀመሪያ እኔም እኮ ስሰማ እንደዚህ ነበር ድንግጥ ያልኩት። ሰምተሽ ነው እንጂ አረጋግጠሽ አይደለማ። ከማን እንደሰማሁት እኮ አልጠየከኝም። ሄሎ መስፍን፣ እባክን መስፍን ተወኝ። እኔ አሁን አዲስ ህይወት ጀምሬያለሁ። ስንት ጊዜ ነው የምነግርህ? ከአንድ ወር በኋላ እኮ ላገባ ነው። እርሳው እንዴ? አንተ እኮ ነህ ከገዛ ጓደኛዬ ጋር ቺት ያረክብኝ። እሺ እሺ፣ ይቅርታ አድርጌልሃለሁ፣ ግን እባክህን በዚህ ስልክ እንዳትደውል። እኔ በስንቱ ልቃጠል? አንዷ በዚች ታቃጥለኛለች፣ ይሄ ደግሞ በዚህ። ኧረ ወይኔ ዘንድሮስ! በስመ አብ! እኔ እኮ የሚገርመኝ ደግሞ ወንድምህን ካገባች በኋላ ግማሽ ሀብቱ ኖርሽ፣ እኔ እናንተ ጥሩ ህይወት እንኖራለን ምናምን ምናምን ማለቷ። ኧረ ወይኔ ስንት አይነት ሴት አለ። ግን ቤቲ፣ ይሄ ነገር ውሸት ከሆነ እውነቴን ነው፣ ይቅር አልሽ። ለምን ብዬ ዋሻለሁ? ምን ለማግኘት ብዬ? እንዴ የወደደችው ወንድምህን ነው እንጂ አንተን አይደል። ምን ላገኝ ብዬ ዋሻለሁ? ግን እኮ ሳራ ስትታይ እኮ እንደዚህ አይነት ሰው እኮ አትመስልም። መብሰልሰሉን ትተህ ወንድምህን ከጉድ ብናወጣ አይሻልም? እኔማ ይህ ነገር እውነት መሆኑን ካወቅኩኝ እኔ ራሴ ነኝ ከዚህ ቤት መንቅሬ ማውጣት። ወይኔ የምልህ ለምን ራሱ መስፍን የሚባለውን ሄደን አናውራው? መስፍን ወንድምህ ላይ ስላስቀመጠችው ቅምጥ ነው እያወራው ያለሁት። ቢኒ ታዩ፣ እዚሁ እሷ ማውጣጣት እየተቻለ እዛ ድረስ ምን ወሰደ? እኔ ያዘጋጁት አንድ አሪፍ እቅድ አለ። ከወሮ ውጭ ምን አባሽ ታውቂያለሽ? ዛሬ ማይ የታባሽ አገኘሁሽ። እሻው ምንድን ነው ማድረግ ያለብን? ምን እናድርግ? ማድረግ ያለብንማ የሆነ አሳቻ ቦታ እንቀጥራቸውና ከዛ ሁሉንም ማለት ነው ይሄ ፈርጠም ፈርጠም ያሉ ሰዎችን አዘጋጅተን እየደበደብንም እያስደበደብንም እውነቱን እናውጣጣዋለን። ይሻላል። ይሄ ጥሩ ሀሳብ ነው ታያለሽ። እና ይሄ የማይረባ በጸባይ እናናግረው። እኔ ደብዳቤዎቹንም ምን ነኝ የምቀጥራቸው፣ እሱንም ምን ነኝ የምቀጥረው። ካንተ የሚጠበቀው አብረኝ መጥተህ እውነቱን መስማት ብቻ። ተግባባ? ግን እሺ፣ የሆነ ነገር ቢሆንብንስ? ቢኒ ልቃ እንጂ እንደ ይሄ ሰውዬ እኮ ወንድምህን አልገደለውም እንጂ እኮ በቃ ገሮታል እኮ፣ በቁሙ እኮ ሞቷል እኮ። እና ቅጣት አይገባቸውም ትላለህ እንዴ? የእጃቸውን ነው እንጂ ማግኘት ያለባቸው። አዎ ግን እሺ፣ ቆይ ይሄ አሁን መስፍን ተብዬው ቅምጧ ነው ምናምን፣ እንዴት ነው የምናገኘው? ሁሉንም ነገር ለአንተ ማስረዳት አለብኝ እንዴ? እሱ ለኔ ተው። ሄሎ መስፍን፣ ቤት ይባላለሁ። ስልክን ከሳራ ስልክ ላይ ነው ወሰድኩት። ስለ ሁለታችሁ በደንብ ነው የማውቀው። ስለ እኔ ማውቁ ብዙም አይጠቅምም። ይልቅ አንድ አሪፍ ገንዘብ የሚያስገኝልኝ ስራ ልነግርህ ነው። ለነገሩ ሳራ ሴቶች ለገንዘብ ብላ አይደል?
አይ ባክሱ ምክንያት ነው። እኔማ ሳስበው ጓደኛዋን ራሱ ሆም ብላ አብራ እንድታኛ ያረገች ነው የሚመስለኝ። አዎ ባንድ ድንጋይ ሁለት ወፍ እንድትመታ ነው ማድረግ። ግን ዛሬ መገናኘት አለብን እሺ? ግድ ልትበቀላት ይገባል። አዎ ግን ትንሽ አደጋ ይኖረዋል። እሺ እሺ። ምን አስበሽ ነው ወንድሜ ላይ እንደዚህ አይነት ነገር የሰራሽው? አንቺ ውሻ ርካሽ! ቆይ ምን ላይ ነው? ገላይ ነበርኩ። ሁሉንም ሴራሽ ያ መስፍን የሚባል ቀምጥሽ ነግሮኛል። እሺ የምን ሴራ ነው የምታወራው? ስለ የትኛው ሴራ ነው የምታወራው? ቆይ መስፍን እንዴት አገኘኸው? አይደለ ማላገኘው መስሎሽ ነበር አይደል? አንቺ ነሽ አይደል? አንቺ ነሽ መስፍን ጋር ምንም አይነት ግንኙነት የለንም። በእርግጥ የድሮ ፍቅረኛዬ ነበር። በቃ አው ቤቱን ለቀሽ ውጪ። እባክህን አዳምጠኝ ቢኒ፣ እባክህን አዳምጠኝ። እያንዳንዱን ነገር ከቀምጥሽ ጋር ያወራ ነው ለወንድሜ ልኬልታለሁ። እሺ ቆይ ምንድነው ያለ? እንዴ ምንድነው ያለ? እባክህን ቢኒ፣ ምንም ቢሉ አታዳምጣቸው እባክህን። ውሸታቸውን ነው እንዴ? እባክህን ቢኒ ውሸታቸውን ነው። ውጭ ውጭ! አሁንማ ብቻ ልሰርግ ነው። አዳራሹ ራሱ ይሁን ዲኮሩ ብቻ ይቀር። አደራ እንግዲህ ቢኒ አደራ ብለዋል አይደል? እኔም ሰርግ እንዲበላሽብኝ አልፈልግም። አዎ ሴራሽን ትናገሪ ያለሽ ወይስ ሲ አርጊልሽ? ተናገሪ ተናገሪ። ምንድን ነው ያልኩሽ? እሺ ተናገሪ። ሁሉንም ነገር ያደረኩት እኔ ነበርኩ። ተናገሪ። በአሁኑ አልምረሽም። እማማችሁም ታመሽ። ተናገሪ። አንቺ ኬሲ ማትረቢ እንዴት እንደዚህ ታደርጊያለሽ? ምን እንዳደረግሽ? እኔ አንቺ ንጹህ ሴት አድርጌ ገልሽ ነበር። የወንድሜንም የጮኛውንም በቀል እዚሁ ነው ይበቀልሽ ነበር። ግን በአንቺ በከንቷ ምክንያት ህይወቴን ማስተካከል አልፈልግም። እሺ ከዚህ በኋላ ከክፋትሽ ጋር አልጋባም። ከክፋትሽ ጋር አልጋባ። እሺ ከዚህ በኋላ አንቺ ወደሚገባሽ ትሄጃለሽ። እባክህ
ቢኒ እባክህ ቢኒ። ሄሎ ፖሊስ?